እናንተ ንግስ እዚህ እንዳለ የእናንተ መኖሪያ እዚህ እንዳለ ንገባቸው። የእኛ ቤት፣ የእኛ ንግስ፣ የእኛ ግብዣ ይሄ ቤት ነው። የእኛ ርችት አሁን ተለኩሷል። የ2015 እኛ ጋር ገብቷል። በእምነት ገብቷል አይደል? ገብቷል። ምን ጥያቄ ነው? ርችት ሲታወስ በየፓርቲ ቤቱ በየነበራ ቤቱ የመዞር ልምድ ፍጡም የለን እንዳይኖረን ያደረገን ደግሞ አባት እግዚአብሔር ስሙ ይመስገን። መቼም እንዳይኖረን በነገራችን ላይ ትልቅ ፕሮግራም ሆኖ አይደለም፣ ትልቅ መርሃ ግብር አይደለም። ዛሬ የምንጠብቀው ዛሬ ተገኝተን ያየተን መሄዳችን በራሱ ለኛ በቃ ትልቅ ደስታ ነው እና እሱን እንድናስብ ነው ዘወትር። ዛሬ ብዙ ያስፈቀዱ ያልቻሉ በቤተሰብ በተለያዩ መርሃ ግብር ምክንያት ያልተገኙ ታላላቅ እህት ወንድሞቻችን አሉ። ብዙ ሰው ደውሎልኝ ነበረ ዛሬ ባለመገኘታችን ይቅርታ፣ ባለንበት ግን እናስበዋለን ጉባኤውን ብለው የደወሉልኝ አሉ። እግዚአብሔር አምላክ በያሉበት ከነ ቤተሰቦቻቸው መልካም በዓል ተመኝተንላ